ምክር ቤት የሚያነሳቸው ጥያቄዎች እየተመለሱ አይደለም። ማንሳት ካስፈልገ በዝርዝር ማንሳት እንችላለን። በተደጋጋሚ ምክር ቤቱ አስተዋጽኦ ምንም አይነት ምላሽ የማይሰጥባቸው። ስለዚህ እነዚህን ጥያቄዎች ይዞ አስፈጻሚው እንዲመልሳቸው ማድረግ ነው አስፈልጊ ሆኖ የሚገኘው ብዬ ነው ማስበው። መንገድ ትራንስፖርት ላይ ይሄ ምክር ቤት ከተጀመረ እስካሁን በተደጋጋሚ ይሄ ምክር ቤት ያላነሳበት ጊዜ ካለ አሁንም ምክር ቤቱ አባላት ሊያይ ይችላል። ስለዚህ ይሄ በተደጋጋሚ የሚነሳ ጥያቄ ነው ግን መልስ የለው። ስለዚህ ይሄንን ጥያቄ ደግሞ ማንሳት ምናልባት ኃላፊውን ወይም አስፈጻሚው ማድከም ነው የሚሆነው። ስለዚህ የምክር ቤት መሪ ሆኖ አፈግቦች ይሄንን ጥያቄ እንዲመለስና ካልተመለሰ ደግሞ ሳኒስት እንዲሰጥበት የማድረግ ስልጣን አላቸው። ስለዚህ ይሄ ግን እየተደረገ አይደለም። ከበጀት አጠቃቀም አንፃር በባለፈው አመት በተለይ ያደረ ፕሮጀክቶች ቶሎ እንዲሰሩ በሚል ምክር ቤቱ ሰፊ ውይይት አድርጎበት ከዛ በኋላ በየምክር ቤቱ ይሄ እየቀረበ ውይይት እንደሚደረግበት የጋራ መግባባት ተደርሶ ነበር። ነገር ግን አሁን በርካታ ፕሮጀክቶች ያደሩ አሉ ያላሉ። ስለዚህ ያደረ ፕሮጀክት ብሎ ማንሳቱ አሁንም ብዙ አስፈላጊ ሆኖ አይገኝም ማለት ነው። አስተዳደር ላይ በየአመቱ 2 ሚሊዮን ብር ይበጀታል ግን ምንም ለውጥ የለው። ለምሳሌ የቢሮ ግንባታ፣ ገሊላ ጤና ጣቢያ፣ ሌላ ማንሳት እንችላለን። ስለዚህ እንዲህ አይነት ነገሮችን ለቅሞ ይዞ በባለፈው የተነሱ ነገር ግን በተደጋጋሚ የሚነሱ ጥያቄዎች ምን ደረሰው የሚል ሪፖርት የሚያቀርብ አካል የላቸው የሚነዚህ እንዲህ አይነት ጥያቄዎች አሁንም ምላሽ ካልተሰጣቸው አስፈጻሚውን ማሰልቸት ነው የሚሆነው። ወይ የማይሰሩ ከሆነ ደግሞ ደግመን እንዳናነሳቸው እነዚህ ሊሰሩ የማይችሉ ናቸው ተብሎ እኛም ማቆም አለብን። ለምሳሌ ብራውን ብርን በተመለከተ በተደጋጋሚ የሚቀርብ ነው። ለወጣቶች በሪቮልቭ ፈንድ የተሰጠ ብር በአክሲ እንትን ያው የወረዳው አስተዳደር የራሱን ጥረት አድርጓል በመሰረቱ ማለት ነው ይሄ ብር እንዲመለስ። ነገር ግን ብዙ ችግሮች የገጠሙ ሁኔታዎች አሉ። ለምሳሌ ከኮላተራል ከዋስትናው አንፃር ዋስትናው በጣም አሳሳቢ ሆኖ የተበተነ ለመጠየቅም ያስቸገሩ ብሮች አሉ ግን የተመለሰ አይደለም። ስለዚህ በባለፈው የጥያቄ ተነስተን አሁን ይሄን መልስ አስመልሰናል ብሎ የጥቃቅንና አነስተኛ ኢንተርፕራይዝ ጽፈት ቤት ይሄን ሪፖርት አካቶ ማቅረብ አለበት። ካላቀረበ ደግሞ ማቅረብ አሁንም አስፈልጊ አይሆንም ማለት ነው። እና እነዚህ አይነት ነገሮች አሁንም እኔ በተደጋጋሚ ትኩረት ቢሰጣቸው የተሻለ ነው የሚል ሐሳቡን መደግፍ ስለፈለኩ ነው። በአጠቃላይ የጸጥታው ሁኔታ ስጋት ላይ ነው ያለ ነው። ወደፊትስ ምንድነው ታስቦ ያለው? በየጊዜው ጥይት ይተኮሳል። ትምህርት ቤት ላይ ያለው አለመረጋጋት ምንድን ያለው ሁኔታ የሚል ሰፋ ያለ 2-3 ጊዜ ተነስቷል። እሱ ላይ እኔ የተከበረ ምክር ቤት በግልጽ ማወቅ ያለበት ይህንን የወለደው የፖለቲካ ትኩሳቱ ነው። ትምህርት ቤት ላይ ሴኩላር ናቸው ተብሎ ነው የሚባለው። ውጭ ላይ ከርኪን ማድረግ ትችላለህ። እኔ የተሰጠውም ሴኩላርነት ተገቢነት ያለው አይመስለኝም። ስለዚህ ይሄ ፖለቲካ ትኩሳት ቁረጥ ያለ አቋም እስካልተያዘለት ድረስ ነገም ከነገ በኋላ ስጋት ነው። በሌላ መንገድ ጥይት ተኩስን ለማስቆም በተለይም ከሰኔ 15 በኋላ የወረዳ የጸጥታ ምክር ቤት ቁጭ ብሎ የሚሊሻና የፖሊስ ሰራዊቱን አነቃቅተን ወደ ስራ ካስገባን በኋላ ማስቆም ችለን የተማሪዎች ህገወጥ ሰልፍ ከተካሄደ በኋላ ምራሩና የጸጥታ መዋቅሩ ምራሩ መለያየት ላይ ደረሰን። ይሄ ምንድን ነው? በዓላማ አለመጽናት ነው እያጋጠመን ያለ። የፖሊስና የጸጥታ መዋቅሩ ህግ ለማስከበር በቻለው አቅሙ ጥረት ሲያደርግ በሆነ አጋጣሚ ማንም ተው ባልታወቀ አንድ ህፃን ተመታ። በዚያው ዕለት በዚያው ምሽት ፖሊስ ጥፋተኛ ነው ተብሎ ሲፈረጅ፣ ጸጥታ መዋቅሩ ጥፋተኛ ነው ብሎ ሲፈረጅ እንደ ልብ መንቀሳቀስ አልተቻለም። ከዚህ በኋላ ያለውን ነገር እየተኩስን ማስቆም ብለን ለመንቀሳቀስ በጣም አደጋ ነው። ከህዝቡ ጋር አንድ ወደ መሆን ነው ጥረት እያደረግን ነበር። ውስን ሰዎችን እየላክን ምን እያልን ነው ወደ አንድ አምጥተን ወጣቱን እየመረጥን አወያይተን አሁን ዛሬ ላይ የተፈጠረው አንድምታ ሰልፍ የሚባል እዚህ ከተማ ላይ አናስተናግድም የሚል ወጣት ተፈጥሯል። ይሄ ደግሞ ማንም የሰራው አይደለም፣ እኛ የሰራነው ስራ። ጥይት ተኩስን እንዴት ማስቆም አለብን? ወደፊት መሆን ያለበት ጸጥታ ምክር ቤቱ ቁጭ ብለን ፖሊስም ሪፎርም እየተሰራ ነው ያለ። በፖለቲካ አመራሩም የተሰሩ አደረጃጀቶች ጥሩ ናቸው። እነሱን ይዘን ቀጣይ ሶስቱም ወረዳ ነው ወረዳውን ጭምር በጋራ ሆነ 2-3 ቡድን አቋቁመ ሰዓት ሊሚቴድ የተደረገ በቅርብ እየተገመገመ የሚመራ በሌቱም ሆነ በቀን ኦፕሬሽን ስራ መስራት ካልቻልን በስተቀር ጥይት ተኩስን ነገም በምናደርገው ግምገማ እናነሳው እንደሆነ እንጂ እናስቆማለን ይችላል። ስለዚህ እኔ አሁን ይሄ የተከበረ ምክር ቤት እዚህ ላይ በደንብ ጠበቅ አድርጎ አስተያየት ሊሰጥበት መልካም ነው እያስባለሁ እንጂ አንድ ወገን ብቻ ይሄን ያስቆማል ብሎ መጠበቅ አይቻልም። ዋጋ እንከፍልበታለን እንጂ ውጤት ልናመጣ አንችልም።
በእኛ ጃሎን የሚሊሻባል በእኛ ጃሎን የፖሊሳባል እና በእኛ ያሉን አጠቃላይ ለጸጥታው ስራ አጋር የሚሆነው የህብረተሰብ ክፍል በጋራ ማነሳሳት አለብን። ባለን በጀት ልክም ካስፈለገ የኦፕሬሽን ስራም ጭምር መስራት አለብን። ጸጥታ ላይ፣ ትምህርት ላይ እና ትራንስፖርት ላይ በዚህ በሚቀጥሉ 6 ወራት ውስጥ ምትታይ ለውጥ እናምጣና ሲያቅተን ንቁ ይሄ አቃተን ብለን ለህዝባችን እንናገር ነው አቋማችን። አትሊስት ቡሬ በደረሰበት ኤልያስ በደረሰበት እናድርስ። ኮረኮንች ላይ ያሉ መስመሮች አስፋልቱ እንዳገር ኮረኮንቹ ግን ቢያንስ ጎረቤት አገሮች በደረሱበት የትራንስፖርት ስታንዳርዱን እናድርስ ነው። በዚህ መንገድ እናደርጋለን ብለን አስበናል። እነዚህ 3 ነገሮች ይዘን እስቲ ትንሽ እንሞክርና ሲያቅተን ይቅር። ይሄ ጸጥታ መዋቅሩ ጥቅም መታወቅ አለበት። እንደው ዝም ብሎም ቧስ ላለ ሌባ መጥቶ ከቤቱ እንደሚያወጣው ሰው ሊያውቅ ይገባል። አሁን ይሄን የማግባባት ስራ እየሰራ ነው። በየቀበሌው ይሁን ኮሚኒቲ ፖሊሲ ግን እያጠበቅን ነው። በዙሪያችን ያለው እንደዚህኛ ስንዝን የሚሰሳው ሌቦች አሉ ይመጣሉ። ሶ ይሄን በተራጀ መንገድ ለማስቆም የኛ የጸጥታ መዋቅር ማነቃቃት ይገባል።